ጠናስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት በመጥበሻ የተጋገረ ምርጥ የSwiss ኬክ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ ክሬሙን ነው ማዘጋጀው። ለክሬሙ መስሪያ የሚያስፈልገን 2 የእንቁላል አስኳል፣ 1/4 ኩባያ ስኳር፣ 1 ኩባያ ወተት፣ 1 የሾርባ ማንኪያ ዱቄት፣ 1 የሾርባ ማንኪያ የበቆሎ ዱቄትና 1 የሻይ ማንኪያ ቫኒላ ናቸው። ወተቱን ከቫኒላው ጋር ፈለዋለሁ። እንቁላሉ ላይ ያዘጋጀነውን ስኳር እናስቀባና ወደ ሊጥነት እስኪቀየሩ ድረስ እናዋሃዳቸዋለን። ወተቱ ልክ እንደዚህ መፍላስ ሲጀምር እናወጣውና ግማሹን ያዘጋጀነው እንቁላሉና ስኳሩ ላይ አድርገን እንበጠብጣዋለን። አሁን ደግሞ ዱቄቱንና የበቆሎን ዱቄት ነፍተን እናስገባዋለን። ዱቄቱን በደንብ ካዋሃድነው በኋላ እየቀረውን ደግሞ ግማሽ ወተት እናስገባና አብረን እናዋሃዳቸዋለን። በንጹህ ድስት ላይ በጥብጠን ያዘጋጀነውን ክሬሙን እናስገባና እጃችንን ሳናሳርፍ እያማሰልን እናበስለዋለን። ክሬሙ ሲበስል ልክ እንደዚህ ወፈር ይላል። ከዛ ከእሳት እናወጣና በእቃ ገልብጠን አየር እንዳይገባበት አድርገን በላስቲክ እንሸፍነዋለን። ለኬኩ የሚያስፈልገን ግማሽ ኩባያ ዱቄት፣ 1/4 ኩባያ ስኳር፣ 2 እንቁላል፣ 2 የሾርባ ማንኪያ ወተት፣ 1 የሾርባ ማንኪያ ዘይት፣ 1 የሻይ ማንኪያ ቤኪንግ ፓውደር፣ 1/4 የሻይ ማንኪያ ቤኪንግ ሶዳ፣ 1 የሾርባ ማንኪያ የካካዎ ዱቄትና 1 የሻይ ማንኪያ ቫኒላ ናቸው። ሰፋ ባለ ቃ ላይ እንቁላሎቹን፣ ስኳሩን፣ ቫኒላውን ዘይቱንና ወተቱን እናስቀባና እናዋሃዳቸዋለን። አሁን ደግሞ ዱቄቱን፣ ቤኪንግ ሶዳውንና ቤኪንግ ፓውደሩን ነፍተን እናስቀባና ወደ ሊጥነት እስኪቀየሩ ድረስ እናዋሃዳቸዋለን። ሊጡን ሁለት ቦታ እንደዚህ ከከፈልነው በኋላ አንደኛው ላይ የካካዎን ዱቄት እናስቀባና እናዋሃደዋለን። የምንጋግርበትን መጥበሻውን መካከለኛ እሳት ላይ እናደርግና እናገለዋለን። ከዛም ዘይት ቀብተን ሊጡን አድርገን እናበስለዋለን። ኬኩ ለመብሰል 8 ደቂቃ ነው ፈጀበት፣ እሳቱን በጣም ስለቀነስኩት። ኬኩን እናወጣና በላስቲክ ወይም በፎይል ጠቅልለን ፍሪጅ ውስጥ ለ30 ደቂቃ እናስቀምጣለን። የቸኮሌቱንም ኬክ ተመሳሳይ አድርገን ጠቅልለን ፍሪጅ ውስጥ እናስቀምጣለን ለ30 ደቂቃ። ክሬሙን በቤት ውስጥ አየር አቀዝቅዘን በዚህ መልኩ እናዘጋጀዋለን።
ኬኩን ካንድ ሰዓት በላይ ስለሆነ ፍሪጅ ውስጥ ያስቀመጥኩት መሃል ለማል ተቆርሷል ደርቆ እናንተ ግን 30 ደቂቃ ወይም ከዛ በታች አቆዩት። ኬኩ ላይ ክሬሙን ከቀባው በኋላ አመልሼ ጠቅልዬ ፍሪጅ ውስጥ ለ15 ደቂቃ ያህል አስቀምጨዋለሁ። የቸኮሌቱንም ኬክ ተመሳሳይ አድርገን ክሬሙን እንቀባና ወደ ፍሪጅ እናስቀባዋለን ለ15 ደቂቃ ያህል። ኬኩን ከ15 ደቂቃ በኋላ ከፍሪጅ አውጥቼ የቸኮሌት ዱቄት ነስንሼ በዚህ መልኩ አዘጋጅቻለሁ። የቸኮሌቱን ኬክ ደግሞ ደቃቅ ስኳርን ያደረኩበት ይሄን ይመስላል። በመጥበሻ የተጋገረ ምርጥ የስዊስ ኬክ እንደወደዳችሁ ተርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።